የሀገር መከለያ ሠራዊት በዘራፊውና ጽንፈኛው የሕውሕት ቡድን እየተወሰደ ባለው የመመከት ሥራ ቡድኑ ላይ ከባድ የሆነ ሰብአዊና ቁሳዊ ጉዳት መድረሱን የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ገለጹ። በዚህም 550 ቡድኑ ያሰማራቸው ታጣቂዎች ተደመሰሱ ሲሆን 29 የሚሆኑ ደግሞ ተማርከዋል። ከዚያ ከባለ ጽንፈኛ ቡድኑ 115 ክላሽ፣ 1 መትረየስ፣ 1 ዲሽቃ፣ 7 ቦጅም፣ 152 ስናይፐር፣ ተተካይ ክላሽ 2፣ ኤም 14 1 ኢንካም ሬዲዮ 2፣ የክላሽ ጥይት 21650፣ የመትረየስ ጥይት 14730፣ የጦር ሜዳ መነጽር 1፣ የጦር ሜዳ ቀበቶ 64፣ የአርፒጂ ቅንቡላ 6፣ የክላሽ መጋዘን 90፣ የመትረየስ ዝናር 10 መማረክ መቻሉን ሜጀር ጀነራል በላይ ስዩም አስታውቀዋል። ሽፍታ ቡድኑ ከአምስተኛ ሜካናይዝድ ክፍለ ጦር ከዘረፋቸው ታንኮች አምስቱን ማስመለስ የተቻለ ሲሆን አንድ ወድሟል። ሰራዊቱ እስካሁን ዳንሻ፣ ትርካን ዲቪዥን፣ ባካር፣ ራውያንና ሆመራን ሙሉ በሙሉ መቆጣጠሩን አስታውቀዋል። ከዛ ባለፈ ሰራዊቱ በአሁኑ ሰዓት በጥሩ የግዳጅ አፋጸም ቁመና ላይ እንደሚገኝ ጀነራል መኮንኑ ገልጸዋል። የአማራ ልዩ ኃይል ፖሊስና ሚሊሻ ከሰራዊቱ ጎን በመሆኑ የሰሩት የአኩሪ ተግባር የሚደነቅ ነው ብለዋል ጀነራሉ።